የአማራ ክልል ተቃውሞ እንደቀጠለ ነው። የጎንደርና የበርካታ የወሎ አካባቢ ተቃውሞዎች በዛሬው ዕለት የክልሉን ዋና ከተማ ባህር ዳርን በከፍተኛ ደረጃ አናውጧታል። በባህር ዳር ህዝባዊ ንቅናቄው ከበድ ብሎ ታይቷል። መንገዶች ተዘግተዋል፣ ጎማዎች ተቃጥሏል፣ በሰልፍ መፈክሮችም ተሰምተዋል። ህዝባዊ ንቅናቄው በከተማዋ ካለው የጸጥታ ኃይል በላይ ሆኖ ታይቷል። በባህር ዳር በመንገዶች ላይ እየተቀጣጠለ ያለውን እሳት ለማጥፋትም የእሳት አደጋ ተሽከርካሪ በተለያዩ አቅጣጫዎች ሲሯሯጥም ታይቷል። በተመሳሳይ መልኩ በደብረ ብርሃን ከተማ የተቃውሞ እንቅስቃሴው የቀጠለ ሲሆን ዛሬ ማለዳ ላይ ከአዲስ አበባ ወደ ከተማዋ መግቢያ አቅጣጫ ተከታታይነት ያላቸው ተኩሶች ተሰምተዋል። ከፌዴራል የተላኩት የጸጥታ ኃይሎች ከልዩ ኃይሉና ከፋኖች ጋር ተኩስ የተለዋወጡ መሆኑ ነው የታወቀው። ከፌዴራሉ መንግስት የተላኩት የጸጥታ ኃይሎች ወደ መሀል ከተማዋ ለመዝለቅ ይሁን ወይንም አልፎ ለመሄድ የታወቀ ነገር የለም። ደብረ ብርሃን ከተማ በተለያዩ ጊዜያት በቁጥጥር ስር ውለው የታሰሩ በርካታ የፋኖ አባላት ያሉ ሲሆን እነዚህን እስረኞች ለማስፈታትም እንቅስቃሴዎች ታይተዋል። በደብረ ብርሃን ከተማ ከወለጋ ተፈናቅለው በመጠለያ ተፈናቃዮች መካከል የተገደሉ መኖራቸውን ዘገባዎች አመልክተዋል። በዚህም በአጠቃላይ በዛሬው ዕለት ከክልል ልዩ ኃይሎች ጋር በተያዘ በአማራ ክልል የተነሳው ውዝግብ ቀናትን አስቆጥሮ ዛሬም በክልሉ ህዝባዊ ተቃውሞ እንደቀጠለ ነው። በደብረ ማርቆስ ተመሳሳይ የህዝባዊ ተቃውሞ እንቅስቃሴዎች ለማካሄድ የተደረገው ሙከራ ወደ ከተማዋ ከፍተኛ የሆነ የጸጥታ ኃይል በመግባቱ በተፈለገው ደረጃ እንቅስቃሴዎች ያልታዩ መሆኑን መረጃዎች አመልክተዋል። ኦነግ ሸኔ የቡድን መሳሪያውን በተለያዩ ጋራዎች ላይ በመጥመድ የአማራ ክልል የሰሜን ሸዋ ጤ ከተማና አካባቢው ላይ ከትላንት ጀምሮ ከባድ ጥቃትን ሰንዝሯል። ህብረተሰቡም ነፍሱን ለማትረፍ አካባቢውን ለቆ መሰደድ መጀመሩ ነው ከስፍራው እየወጡ ያሉ መረጃዎች በማመልከት ላይ የሚገኙትም። አንዳንድ የአማራ ክልል ከተሞች በመመሪያ ደረጃ የተለያዩ እንቅስቃሴ ገደቦች ተጥለዋል። ውጥረቱ አሁንም እንደቀጠለ ነው። የፌዴራል የጸጥታ ኃይሎች ወደ ክልሉ ዘልቀው ለመግባት ያደረጓቸው ሙከራዎች አብዛኞቹ መንገዶች ዝግ በመሆናቸው ስኬታማ መሆን አልቻሉም። የፌዴራሉ መንግስት የሚቆጣጠራቸው ሚዲያዎች ልዩ ኃይልን በአዲስ መልኩ የማደራጀቱ ጉዳይ ዛሬ በድንገት በአናቱ የመጣ ሳይሆን ቆየት ብሎ ጥናት ሲደረግበት የቆየ ነው በማለት ህብረተሰቡ እንዲረዳቸው ሰፊ የሆነ የሚዲያ ስራዎችን በመስራት ላይ ናቸው። ይሁንና የሚዲያ ስራውም ሆነ የባለስልጣናቱ ማብራሪያ የህዝቡን የቁጣ ስሜት ሊያበርዱ አልቻለም። እስካሁን ባለው ሁኔታ መንግስት የተለየ አቋም ለውጥ የለም። ከዚህ ጋር በተያያዘ የፌዴራሉ የኮሚኒኬሽን ጉዳዮች አገልግሎት በሚኒስትሮቹ ማብራሪያ ብሎም በጽሁፍ መልኩ ጉዳዩን በማብራራት ለማረጋጋት ሞክረዋል። የጦር ኃይሎች ምክትል ኢታማዦር ሹም ጄኔራል አበባው ታደሰ የክልል ልዩ ኃይል የማያስፈልግ መሆኑን ከማስረዳት ጀምሮ ጠበቅ ያለ ማስፈራሪያንም ሲያስተላልፉ ታይተዋል። ጠቅላይ ሚኒስትሩ በጽሁፍ ባሰራጩት መልእክት ልዩ ኃይል አስፈላጊ መሆኑን ከመዘርዘር ባለፈ ትጥቅ ፍቱ ሳይሆን ያልነው በሌሎች የጸጥታ ኃይሎች ውስጥ ተካታችሁ ሀገራችሁን አገልግሉ ነው በማለት በረጅሙ የጽሁፍ ማብራሪያቸው ለማረጋጋት ሞክረዋል። ጠቅላዩ ከዚህ ውጪ ከሆነ ግን የሚከፈለውን ሁሉ መስዋዕትነት ከፍለን ያሰብነውን ያቀድነውን እንፈጽማለን ሲሉም በዚሁ ማብራሪያቸው ተናግረዋል። ከዚያ በኋላም ከመንግስት መግለጫ በመከተል ኢታማዦር ሹሙና ጠቅላይ ሚኒስትሩ ጠበቅ ያሉ ማስፈራሪያዎች በኋላም በትላንትና ዕለትም ገዢው ፓርቲ ብልጽግና ማስረዳትም የማባበልም የመቆጣትም ይዘት ያለው መግለጫን ለኢትዮጵያ የፖለቲካ ተዋንያን ይድረስልኝ በማለት አሰራይተዋል። ከነዚህ ሁሉ መግለጫዎች፣ ማብራሪያዎች፣ ማስጠንቀቂያዎችና ማስፈራሪያዎች በኋላም በአማራ ክልል የተነሳው ተቃውሞ ተጋግሎ የመቀጠል እንጂ የመብረድ ሁኔታ አልታየበትም። በዚያው መጠን ከየግንባሩ ከነትጥቁ በቡድን በቡድን በመሆን ወደ ከተሞች የሚገባው የልዩ ኃይልና ታጣቂ ቁጥርም ከፍተኛ ሆኗል። ነገሮች እንዴት እያመረሩ ነው የሚለው ጉዳይ ካሁኑ እንዲህማ እንዲያ ብሎ መናገር ባይቻልም ያለው ሁኔታ ግን አጣብቂኝ የፖለቲካ ቅርቃር ውስጥ እየገባ መሆኑን በግልጽ የሚያመላክት ሆኖ ታይቷል። በአማራ ክልል ያለው ተቃውሞ ጠንከርና ሰፋ እያለ በሄደበት በአሁኑ ወቅት የውጭ መገናኛ ብዙሃንም የዘገባ ትኩረታቸውን እዚሁ ላይ እያደረጉ ይገኛሉ። አልጀዚራ፣ ቢቢሲና ሮይተርስ የተቃውሞ ዜናዎችን ሽፋን ሰጥተው በመዘገብ ላይ ናቸው። ከዚሁ ጋር በተያያዘም አልጀዚራ ቴሌቪዥን የፌዴራሉ መንግስት የክልል ልዩ ኃይሎችን በራሱ መንገድ መልሶ ለማዋቀር ያደረገው እንቅስቃሴ በአማራ ክልል ከበድ ያለ ተቃውሞ የገጠመው መሆኑን በመግለጽ የአማራ ማህበር በሰሜን አሜሪካ ሊቀመንበር የሆነውን አቶ ቴድሮስ ትርፌ ከኖርዝ ካሎራይና አናግሮ ነበርም። አልጀዚራ በመጀመሪያ ለቴድሮስ ትርፌ ያቀረበው ጥያቄ
የፌደራል መንግስት ሊሰራው ባሰበው ሊግ ዋይሉን የተመለከተ እርምጃ በአማራ ክልል ለምንቁጣና ተቃውሞ ተቀሰቀሰ የሚል ነበረም። የቴድሮስ ነገሩ ቀላል ነው። ባለፈው ሚያዝያ ወር መጀመሪያ ላይ የአብይ አህመድ አገዛዝና የገዢው ብልጽግና ፓርቲ አካል የሆነው የኦሮሚያ ብልጽግና ፓርቲ በአማራ ህዝብ ላይ በሰፊው ጥቃት ማካሄድ የጀመሩበት ሁኔታ አለ። የሚያማራ ልዩ ኃይልን ለማፍረስ የተደረገው ጥረት አካል ነው። የኃይል በክልሉ ሰላምንና ጸጥታን በማረጋገጡ ረገድ የራሱ አይነተኛ ሚና አለው ያለው ቴድሮስ ትርፌ፣ የአይነቱ የፌዴራሉ መንግስት ልዩ ኃይሉን የማፍረስ እርምጃ ህዝቡን ለጥቃት ተጋላጭና ተከላካይ አልባ ያደርገዋል ሲል ነው ቴድሮስ በዚሁ ማብራሪያ ላይ ለአልጀዚራ የተናገረው። ጋዜጠኛውም ቀጠለም፣ የአማራ ልዩ ኃይል በፌዴራል የጸጥታ ኃይሎችና በመከላከያ ውስጥ ቢገባ ችግሩ ምንድን ነው? አማራው አሁንም ቢሆን በዚህ አደረጃጀት ውስጥ ዋስትና ይኖረዋል የሚል ጥያቄንም አስከተለም። ቴድሮስም በሰጠው ምላሽ የአማራ ህዝብ በአብይ አህመድ መንግስት እምነት የለውም፣ ዋናው አማራውን ትጥቅ ማስፈታት የተፈለገበትም ዓላማ አማራውን ተከላካይ የሌለው ማድረግና አጨቃጫቂ ግዛቶችን በህወሓት እጅ ማስገባት ነው ሲልም ነው ቴድሮስ ማብራሪያውን ሲሰጥ እየታየውም። በነገራችን ላይ ልዩ ኃይልን አሁን በፌዴራል የጸጥታ ኃይሎች ውስጥ እናስገባዋለን የሚለው እንቅስቃሴ ከመጀመሩ በፊት ልዩ የክልል ልዩ ኃይሎች የመከላከያ ተጠባባቂ ኃይል ወይንም ሪዘርቭ ፎርስ ሲሆኑ የሚል ሀሳብም ቀርቦ እንደነበር ከዚህ ከሳምንት በፊት ሪፖርተር ጋዜጣ ባሰራጨው ዘገባ አመልክቶም ነበርም። በርካታ ሀገራት ከመደበኛው ጦራቸው በተጨማሪ አንድ ድንገተኛ የጠላት ወረራ ቢያጋጥም በፍጥነት መቋቋም እንዲቻል በሚል ከዜጋቸው የተወሰነው ክፍል ወታደራዊ ስልጠናዎችን ወስዶ በተጠባባቂነት እንዲቆይ ያደርጋሉ። እስካሁን ባለው ሁኔታ ኢትዮጵያ ከመደበኛ ጦር ውጪ ተጠባባቂ ጦር የሌላት ሲሆን ከተወሰኑ ጊዜያት ወዲህ ግን ይህንን ጦር ለማደራጀት እንቅስቃሴ ውስጥ ለመግባት ዳርዳር እያለች መሆኑ የሚታወቅ ነው። መደበኛ ተማሪዎች ወደ ዩኒቨርሲቲ ከመግባታቸው በፊት አንድ ዓመት ወታደራዊ ስልጠና መውሰድ አለባቸው የሚለው አንደኛው ሀሳብ ሆኖ ሲቀርብ የነበረ ነው። ከዚሁ ጋር በተያያዘም ማን የዚህ ተጠባባቂ ጦር አባል ወይንም አካል መሆን አለበት በሚለው ጉዳይ ጥናቶች እየተደረጉ ሲሆን ከሳምንት በፊት ሪፖርተር ባስነበበው ዘገባ እንዳመለከተው ከሆነ የክልሉ ልዩ ኃይሎች በአገሪቱ መደበኛ ተጠባባቂ ጦር ውስጥ ለማካተት ጥናት ማካሄድ ተጀምሮም ነበርም። የሆነ ሆኖ ያ ጥናት የት ገብቶ አሁን ልዩ ኃይሉ በመከላከያ ስር ይሁን ወይንም በምርጫው ወደ ቤቱ ይግባ የሚለው ጉዳይ እንደመጣ ግን ግልጽ አይደለም። የክልሎችን ልዩ ኃይልና ሚሊሻ በአገር መከላከያ ስር የተጠባባቂ ኃይል ውስጥ ለማስገባት ጥናት እየተደረገ መሆኑን የአገር መከላከያ ሚኒስትር አስታውቋል። በዚህም በተለይ በቅርቡ በሰሜን ኢትዮጵያ ሲካሄድ በነበረው ሀገራዊ የሉና ዘመቻ ልዩ ኃይሎችና ሚሊሻዎች ዋጋ የከፈሉ በመሆናቸው ወደፊት በተጠባባቂ ኃይል ሊያዙ የሚችሉበት ሁኔታ ላይ ያተኮረ ጥናት እየተከናወነ መሆኑን ነበር ሳምንታት በፊት የመከላከያ ሚኒስትር ዴታ ወይዘሮ ማርታ ሉጂ ማስረዳታቸውን ሪፖርተር ጋዜጣ ከሳምንት በፊት ባወጣው አንድ ዘገባ ያመለክተውም። በዚሁ ዘገባ እንደተመለከተውም በአገር አቀፍ ደረጃ ጠንካራ የአገር መከላከያ ተጠባባቂ ኃይል የማደራጀት ስርዓት እየተዘረጋ መሆኑን የገለጹት ሚኒስትር ዴታዋ በዚህ ሂደት የተጠባባቂ ኃይል ምንነት፣ አስተዳደርና የስራ ስምሪት ምን መምሰል አለበት በሚሉት ጉዳዮች ግልጽነት ለመፍጠር የሚረዳ የአሰራርና የአደረጃጀት ስርዓት ዝግጅት መጀመሩን ተናግሯልም ተብሏል። ይህ እንግዲህ ከጥቂት ሳምንታት በፊት በወጣው የሪፖርተር ጋዜጣ በቀጣይ ልዩ ኃይሉ ምን መሆን አለበት በሚለው ጉዳይ የመከላከያ ሚኒስትር ዴታዋ ወይዘሮ ማርታ ሉጂ ለህዝብ ተወካዮች ምክር ቤት ባቀረቡት ሪፖርት ላይ የተመላከተ ነው። ጥናቱ እንደተጠናቀቀ ተጠባባቂ ኃይል ምን መምሰል እንደሚገባው ተለይቶ ኃይሉን በአደረጃጀት የማዋቀርና በአሰራር የመጠበቅ ስራ እንደሚከናወን የመከላከያ ሚኒስትር ዴታ ወይዘሮ ማርታ ሉጂ ያስረዱ መሆኑን በጊዜው ይኸው የሪፖርተር ዘገባ ማመላከቱ ቢታወቅም አሁኑ ዝግብ የፈጠረው ልዩ ኃይልን በአዲስ መልኩ እናደራጁ የሚለው ጉዳይ ደግሞ ከዚህኛው የተለየ ሆኖ ነው የታየውም። የኢትዮጵያ ቴሌቪዥን ሰሞኑን ባሰራጨው አንድ መረጃ ከዓመት በፊት ጣቢያው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበረው ቆይታ በጊዜው እሳቸው የልዩ ኃይል አላስፈላጊነትን በተመለከተ የሰጡትን ማብራሪያን መልሶ አየር ላይ በመዋል ልዩ ኃይልን በተመለከተ አሁን ያለው እንቅስቃሴ ጅማሮ የቆየ መሆኑን ለማሳየት ጥረት ሲያደርግም ታይቷል። በዚሁ ቃለ ምልልስ ላይ ጠቅላይ ሚኒስትሩ ክልሎች ልዩ ኃይል በመገንባት በጀታቸውን ከሚጨርሱ በሌሎች የልማት ስራዎች ላይ በጀታቸውን ቢያውሉ ይሻላቸዋል በማለት ምክራቸውን ሲለግሱ ይታያል። አበቃን። ሰላም ለሀገራችን ኢትዮጵያ ይሁን። ስናይ ጊዜ ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።